فريت على ويباتك سيكام صوت فاتر أنت ጆቻችሁን ከፍ አድርጉና እስኪ يا زلال يا زلال عالم ما
ዳነኝ ዳይኝ በርግጥ ለሚወዱ መላለ ከሰበ ምስጋና ሚሰዋ ዳነኝ ዳይኝ በርግጥ ለሚወዱ መላለ ከሰበ ምስጋና ሚሰዋ ዳነኝ ዳይኝ በርግጥ ለሚወዱ መላለ ጌታዬ አለ በመንበር ቶቻችሁ ከፍ አድርጉና
በማደሪያው ላይ ተዙፋኑ ላይ በመንበሩ ላይ በከፍታው ላይ አለ የሚሰማ የሚያይ አለ በዙፋኑ ላይ በመንበሩ ላይ በከፍታው ላይ የኔታ አለ የሚሰማ አለ የሚሰማ የኔ ወንድም አለ የሚሰማ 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 የሚያይ አለ የሚሰማ አለ የሚሰማ አለ የሚሰማ የሚያይ አለ የሚሰማ የሚያይ አለ የሚሰማ ምረት በስቶልኝ ነው እንጂ ማነሳሳው ደጋግሜ በተከበበው ከተማማ ለኔ ሲደንቀኛል መቆሜ ስለዚህ በምስጋና ልግባ ያረከደኝን ቁጥር ሳላስበው ካንተ ጋራ ይቻለውና ክብር ምረት በስቶልኝ ነው እንጂ ማነሳሳው ደጋግሜ በተከበበው ከተማማ ለኔ ሲደንቀኛል መቆሜ ስለዚህ በምስጋና ልግባ ያረከለኝ ቁጥሬ ሳላስበው ካንተ ጋራ ይቻለውና ክብሬ ስንት ጊዜ አነሳኸኝ ስንት ጊዜ አቅማምከኝ ስንት ጊዜ ጨለማዬን ከደንከው በብርሃን ስንት ጊዜ ስወድቅብ ስንት ጊዜ አዘኝ ጸጋ ስንት ጊዜ ከተላሳቻ ከለለኝ ኢየሱስ ብቻ ከለለኝ ኢየሱስ ብቻ ከለለኝ ምረቱ ብቻ ከለለኝ ምረት በስቶልኝ ነው እንጂ ማነሳሳው ደጋግሜ በተከበበው ከተማማ ለኔ ሲደንቀኛል መቆሜ ስለዚህ በምስጋና ልግባ ያረከለኝ ቁጥሬ ሳላስበው ካንተ ጋራ ይቻለውና ክብሬ ስንት ጊዜ አነሳኸኝ ስንት ጊዜ አቅመንከኝ ስንት ጊዜ ጨለማዬን ከደንከው በብርሃን ስንት ጊዜ ስደክመበ ስንት ጊዜ አዘይተገ ስንት ጊዜ ከተላሳቻ ከለለኝ ኢየሱስ ብቻ ከለለኝ ኢየሱስ ብቻ ከለለኝ ምረቱ ብቻ ከለለኝ ኢየሱስ ብቻ ጨብጫ ባለልታ ለኢየሱስ
سبو يتدرج اللاتشون قطارو يتدرج اللاتشون مرات بس دولينا ونجيه ما نساسا ودقاقم بتكب بام كتماما دنيا سيطن كنيال مكومي سلزيب مسكانا بكبا يا ركا دين قدر سالا سبو كانت غارا اي اتشال ونا كبري مرات بس دولينا ونجيه ما نساسا ودقاقم بتكب بام كتماما لنسي دنگنال مقومي سلسي بمسغانا لقبا يا ركل ينقدر سالا سبو كان تغارا اي چانو بچا بچا با سنت غزي آنساني سنت غزي آكمان غني سنت غزي تلماينا كتنكو ببرغانا سنت غزي صدق مبا سنت غزي آزي سكغن سنت غزي كتلان ساچا كلالن يسوس بچا كلالن يسوس بچا كلالن مرت بچا كلالن يسوس بچا كلالن يا سنت غزي سنت غزي آنساني سنت غزي آتمان غني سنت غزي تلماينا كتنكو ببرغانا سنت غزي صدق مبان سنت غزي آزي سكن سنت غزي كتلان ساچا كلالن يسوس بچا كلالن يسوس بچا كلالن مرت بچا كلالن يسوس بچا من قبطوني المسلاچو عند نقر بطم قبطوني لغي وزماني يا موتو بسوسي نسا اي چادو بايني عند نقر بطم قبطوني لغي وزماني يا موتو بسوسي براتا اي چادو عند نقر بطم قبطوني لغي وزماني ودقو بسوسي نسا اي چالو سنت غزي آنساني سنت غزي آتمان كني سنت غزي تلماينا كتنكو ببرغان سنت غزي صدق مبان سنت غزي آزي تغن سنت غزي كتلان ساچا بچم جبا برطا كنلن يسوس بچا يسوس بچا كنلن مرت بچا كنلن يسوس بچا كنلن يانن چگگ جمناونا يامبر هارورن بانت گلبت الفي واندوي بما سالف اندانت منو يانات ياتين خوشاشاونا يانن لبسن ادفامونا قيرا كموتو تچانو بما سوطات اندان تمانو يانن چگان جمناونا يامبر هارورن بانت قلبت علفي وانو بما سالف اندان تمانو يانات ياتين خوشاشاونا يانن لبسين دفامونا قيرا كموتو تچانو بما سوطات بچ بچا با سنت غزي آنساني سنت غزي آكمان كني سنت غزي تلماينا كتنكو ببرغانا سنت غزي صدق مبان سنت غزي آزي تغا سنت غزي كتلان ساچا كلالن يسوس بچا كلالن يسوس بچا كلالن مرتو بچا كلالن يسوس بچا كلالن سنت غزي سنت غزي آنساني سنت غزي آكمان كني سنت غزي تلماينا كتنكو ببرغانا سنت غزي صدق مبان سنت غزي آزي سكن سنت غزي كتلان ساچا كلالن يسوس بچا كلالن يسوس بچا كلالن مرت بچا كلالن كلالن كلالن
ብቻ ከለለኝ ምረቱ ብቻ ከለለኝ አንድ ነገር በጣም ገብቶኛል ህይወት ዘመኔ ደካማው በሱ ሲበረታ አይቻለው ባይኔ አንድ ነገር በጣም ገብቶኛል ህይወት ዘመኔ ደካማው በሱ ሲበረታ አይቻለው ለመጨረሻ ጊዜ ስንተጊዜ አነሳኸኝ ስንተጊዜ አጥመኸኝ ስንተጊዜ ጨለማይነ ቀደምከው በበረሃነ ስንተጊዜ ስደክመ ስንተጊዜ አዘኝ ስረገ ስንተጊዜ ከጥላንዛቻ በጭብጨባ በድታ ከለለኝ ኢየሱስ ብቻ ከለለኝ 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 ኢየሱስ ብቻ ከለለኝ ምረቱ ብቻ ከለለኝ ኢየሱስ ብቻ ስለዚህ በከንቱ ነበረ መደካከሜ ላይ ታች ማለት ነገ ዛሬ እንዲሆን በምኞት ሩጫ እጅግ መትጋት አሁን ግልቅ ቀበል ከላይ ከአባቴ ዛሬ ግልቅ ቀበል ከላይ ከአባቴ በከንቱ ነበረ መደካከሜ ላይ ታች ማለት ነገ ዛሬ እንዲሆን በምኞት ሩጫ እጅግ መትጋት አሁን ግልቅ ቀበል ከላይ ከአባቴ ዛሬ ግልቅ ቀበል ከላይ ከአባቴ በጭብጨባ አዱላለሁኝ በመስጋና ቀኔን ጀምራለሁ በመስጋና እሱ ያሰበልኝ በእውነትና የኔ ከንቱ ሆኖ ቀርቷልና ጌታ ያሰበልኝ በእውነትና የኔ ከንቱ ሆኖ በከንቱ ነበረ መደካከሜ ላይ ታች ማለቴ ነገ ዛሬ እንዲሆን በምኞት ሩጫ እጅግ መትጋት አሁን ግልቅ ቀበል ከላይ ከአባቴ ዛሬ ግልቅ ቀበል ከላይ ከአባቴ አዱላለሁኝ በመስጋና ቀኔን ጀምራለሁ በመስጋና እሱ ያሰበልኝ በእውነትና የኔ ከንቱ ሆኖ ቀርቷልና ጌታ ያሰበልኝ በእውነትና የኔ ከንቱ ሆኖ አሃዱ አዱላለሁኝ በመስጋና ቀኔን ጀምራለሁ በመስጋና አዱላለሁኝ በመስጋና ቀኔን ጨርሳለሁ በመስጋና እሱ ያሰበልኝ በእውነትና የኔ ከንቱ ሆኖ ቀርቷልና ጌታ ያሰበልኝ በእውነትና የኔ ከንቱ ሆኖ በጭብጨባ በነሳ አዱላለሁኝ በመስጋና ቀኔን ጀምራለሁ በመስጋና እሱ ያሰበልኝ በእውነትና የኔ ከንቱ ሆኖ ቀርቷልና ጌታ ያሰበልኝ በእውነትና የኔ ከንቱ ጭብጨባ ለንታ ይሰማ ለኢየሱስ ክብር ቅዱሳን በእግዚአብሔር ሰላምታ ሰላም ላችኋለሁ እንዴት ናችሁ ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተክርስቲያን ግንባታ የህንጻ ግንባታ ያዳራሽና የቢሮዎች የህንጻ ግንባታ የደረሰበትን የሥራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው እናንተ የእግዚአብሔርን ቤት የምትወዱ የእግዚአብሔር ቤት ሥራ የኔ ቤት ሥራ ነው ብላችሁ የተነሳችሁ ባለፈው 136 ኮሎኖች እናቆማለን ብለን ያቀረብነውን የቤተክርስቲያን የህንጻ ግንባታ ሥራ ጥሪ ተቀብላችሁ
ببزو ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለ ጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ በየዛሬም ባርካችኋለሁ ببزو አግዛችሁናል የእግዚአብሔርን ቤት ሰርታችኋል ከዚህ ኮሎኖች መካከል 71 ኮሎኖች ዛሬ ቆመው የምታዩት የቤቱ ሥራ በዚህ ደረጃ ላይ ይገኛል እንግዲህ ባለፈው ከነበረበት የሥራ ደረጃ ዛሬ ደግሞ የምታዩት የሥራ ደረጃ ላይ ደርሷል አሁን የቀረን 65 ኮሎን ብቻ ነው ስላቭ ሞልተናል ወደ ላይ ይወጣን ያለነው መሰረት አልቆ ኮሎኖች ቆመው 71 ኮሎኖች ቆመው አሁን ደግሞ የቀረን 65 ኮሎን ብቻ ነው ለዚህ ለ65 ኮሎን ደግሞ እንደገና ጥሪያችንን እናቀርባለን የአንድ ኮሎን ዋጋ 25000 የኢትዮጵያ ብር ነው ይሄንን ደግሞ አምላኬ እንደ ባለ ጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ተዘረጉ ዘንድ የእግዚአብሔር እጅ መገለጫ ተሆኑ ዘንድ ዛሬም ጥሬን አቀርባለሁ ስለምታደርጉት ቸርነት የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም ባርካችኋለሁ ስራው እየሄደ ነው ስራው እየተከናወነ ነው ይሄው እንደምታዩት ትልቅ ደረጃ ላይ ደርሷል አሁንም ደስ ብሎኝ መነግራችሁ የስራው 55% አልቆ የቀረችን 45% ናት ይሄንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት ታጋንንት ስራት ሰው ነጻ የሚወጣበት ብዙ በሽተኞች የሚፈወሱበት ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ በጣም ብዙ ሰዎች ነጻ እየወጡ ነው ያሉት በጣም ብዙ ሰዎች ሰራዊት እየሆኑ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ የወንጌል ማህበርተኛ እንሁን ወዳጆቻችን ተባረኩ ሳሪ